ودي بس وش اللي تنا شو سلام الله شو قلنا كان بس الأم لذي كنا بكان يالكم قلنا زاري يا سكان ده نقول شو سي لما تفلق له ما جم مرة قلنا تيك توك ده من قبل سي نزينا عن كان ده دانيش من ده بلا شو اسمه الناس عندنا نقول شو لما تفلق له ما جم مرة عند الكوتشو أديسكو أشوف سبسكرايب كود رشنو لايك أترسلوا له شير ما رو لسومي درس من هالبس مان نبل؟ أبي أبي لشد تيك توك لايم معكم سوينا نسا بلا نسا بلا أبيلا زفن ملكا بدل ولا ديك على اش زفن علي بزفن لان نقاك على اش جورو ها تنتوت قالو يتطال ومبر لايك موش بلو مجانيتي كلن عطنكي عطنكا اني من عقبا عندي هم سلالكوين انداتك ايام انتوكم كونجونا يح عنكي عند بطوش عدلم يوازا جانيو تشوبا مولو فزازا كويا هون انت سبيتش لساتنا يمتا انا ما قواتشو نو اوريدي كنت اتقال انا اولا كموتيفيشن كسار كمستانس كموني توشكا يو ده نعم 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 كهساب وده سكيت سونديتي هيدا لما يلاون نجار سينا جرون كهساب وده سكيت نيمان تهو محل يالو تشالنج من دنو زم بلاتو زاقاتي دو سهولو يتشقرو نجار محلو نو اهم يكا اللي سوالي بيتا ليش يتكبرو شيء يكا اللي سوالي بزو كرنجاهو تشاقا تيو تهو كرنجاهو تشاقا بارك دين نتجمرو كهساب نو مجمري تجمرو هساب علي هساب نبر هساب علي محلو من موتر علم جيت انا تنس تنس مدينه تنس ليج وريدي على مثال موتيفيشن لسويو ملس منجر سيون ملس مياغنيبت استيت لاي ما درس لو ما نم ساق منجرون قنقوا ادلنمنيا whatever the hell you want out of life مستر ماغباتي هوني بيرسونال براند ماغباتي هوني موتيفيشنال سبيكر ما نم ساق እነዚህ ቦታ ጋር መጥቼ እንደምቀመጥ እኔ ራስዎ አላቀም አንተም በይሳት እንደማገኝ እኔ ራስዎ አላቀም ምን አይነት መጻፍ እንደማገኝ አላቀም የማቀው ግን መጨረሻ ግቤን አቀዋለሁ ቤቱ ጋር ላሳካ ብዙ ሚሊየን ትሪሊየን ኢንፊኒት አውቻለሁ እንዴቶች ኢንፊኒት ናቸው አላማዬ ግን አንድ ሞቲቬሽን ከሰር ከምስታስ ጋር ከሁኔታዎች ጋር ከሁኔታዎች ጋር ቢሆን ችግሩን ለስዮን ችግሩን አናቱ ላርገው ሰር ከምስታስ ሰር ከምስታስ ሰር ከምስታስ ሰር ከምስታስ What are the circumstances now, man? What are the circumstances now? What are the circumstances? Go to who you are, man.
Go to your soul. Go to your spirit. Go to where you come from. Yeah, man. Yes. Seriously, tasfa lemiqotu. Bamula hi rahachu lemaqfat na mukru. Bamula andi meltal. እንደኔ በቁም ከመጣፉ ከመትሞቱ አንቀ አንደበቶችን አድምጡ። መኖር ሽልማት ነው ራስ መተንፈስ ይሄ ከናተ ጋር ግራኒ ጋር በቆየ ክራሱ ይሄ ራሱ በጣም ደስ ይለኛል። ማንኔ ነው እንደዚህ ማን አለ? ዋት በጣም ደስ ይለኛል። ኤኒዌይስ አመሰግናለሁላችሁ ወዳጆች። ምን አይነት ጉድ ነው? እሺ እንግዲህ ውዶች እንግዲህ ሰምታችኋል ያለውና ይመስለኛል አቤላ በጣም ተበሳጭታለች እና እዛ ጋር የጨብጨብ ህዝብ ከጀርባ ያለው ነው እንጂ በጣም ብዙ ነገር መናገር እንደሚፈልግ ያስታውቃል። ህዝቡ ያው ሆን ብሎ ድጋፉን ለነዚህ ለዳኞች ያሽቀበጠ መናገር ያለበትን ሳይናገር ወርዷል። ግን እኔ እዚህ አንዳንድ ነገር ሲ የማይቻል ነገር የለም ምን ማለት ነው? ማን ነው የሚፎገሩ? እኔ ግርምኛል እንዴ ነው የማይቻል ነገር የሌለው? ማን ነው ዘራሱ የሚበላው አልነበረው ማለት ነው? ችግሬ ማለት ሀራ የሚችል ከሆነ ምን ተቸገረ? የማይመስል ነገር በዚያም ላይ ማንችላቸው ነገሮች አሉ። ምንችላቸው ነገሮች አሉ። ለምሳሌ ማናዛል ሄደውን የአሜሪካ ፕሬዚዳንት ነው ቢል አይችልም፣ ምክንያቱም ኢትዮጵያ ውስጥ የተወለደው። የአንድ አሜሪካ ፕሬዚዳንት ለመሆን የግድ እዛ መወለድ ይጠይቃል። ስለዚህ አሁን አይችልም ማለት ነው። ሞት ይለዋል ደግሞ ሞት ምንድን ነው ይለዋል። ምን ሞትማ እዚህ ያለህን ነገር ሁሉ ጥለህ የምትሄድበት እዚህ ምድር ላይ ልጆችህን፣ ባለቤትህን፣ ቤተሰብህን፣ ዘመዶችህን ወይም ለማንኛውም ሰው ምንም ማድረግ የማይችልበት ስቴት ላይ መሆን በዚህ ምድር አንጻር ማለት ነው። ነፍስ ሞት ምንድን ይለዋል? ሞት አለ፣ ሞትን ማስቀረት አይቻልም። ይሄ ግልጽ ነው። ለምን የማይሆን ነገር የማይሆን ፍልስፍና ውስጥ ይገባል? እኔ ገርበ ይሄ እኮ የሚደብረኝ የማይመስል ነገር። ሞት ምንድን ነው? ነፍስ አትሞትም። ነፍስ አላለም እሱ። እዚህ ምድር ላይ ሞት የለም አለ ነው ጥያቄው። እና አንዳንድ የማይቻል ብዙ ነገሮች አሉ፣ የማይቻል ነገሮች። እንደውም አለማችን በማይቻል ነገሮች የተሞላቸች እንናገር ከተባለ እንደዛ ቢሆንማ ዛሬ ያለው ችግር ባልኖሩ ነበር። የማይቻል ነገር የለም። ሎሪ ማይቀር ለተክል ነው ቁጮ መዳኘት ይቀላል። እኔ በጣም አቤልን ሰፖርት አድርጌዋለሁ። ሂድ ምናምን ተነስ፣ ወዴት ሄዳለ? እውነቱን ወዴት ሄዳ? ዝም ብሎ ይኬዳል እንዴ? ዝም ብሎ እኮ አይኬድም። ወዴት ይኬዳል እንዴ? አንድ ሰው አንድ ነገር ለማ ለምሳሌ ካልዲስ የምትባለው ማለት ካልዲስ ነው ካፌ አንድ ስራ ሲሰራ ብዙ ሊሚቴሽን አለው። አንድ ሰው ዝም ብሎ አይጀምርም። ብዙ ገደቦች አሉት። ያን ገደብ እስኪነሳለት መጠበቅ መቻል አለበት። ገንዘብ ሊያጥረው ይችላል። ገንዘብ የሚያገኝ መንገድ መፈለግ አለበት። ዝም ብሎ ይቻላል ማለት አይደለም። እነዚህ የማይቻሉ ባለሙያ ብዙ ነገሮች አሉ። ሞትን ማስቀረት አይቻልም። ትክክል ነው አቤል፣ ትክክል ነው። ሞት ማስቀረት አይቻልም። ያለፈን ጊዜ መመለስ አይቻልም። በቃ አልፏል። ኢቭን የሚሞትበት ቀን እንኳ አያውቅም። ምንድን ማይቻል ይቻላል ማወቅ ይቻላል የምትሞትበት። ከዚህ በኋላ ራሱ ምን አለ ማናዛል ሲፋረስ እኔ ከዚህ ባለውን አላቅም። ብዙ ሚሊዮን መንገድ አለ፣ የትኛው መንገድ አላቅም። ይህም ማወቅ አይቻልም ማለት ነው። በሌላ ነገር ብዙ የማይቻሉ ነገሮች አሉ። እባካችሁ ያሉ ነገር ሰው አትስበኩ። እግዚአብሔር በፈቀደ ሁሉ ነገር የሚሆነው ዝም ብለህ ፊርፊር ሳልክ አይደለም። ሰው ራሱን የት ቦታ መፈጠር እንዳለበት፣ እንዴት መሆን እንዳለበት፣ ቅርጹን፣ መልኩን፣ ሁኔታውን በሙሉ ቤተሰቡን ባልመረጠበት ሁኔታ፣ ወንድሞች መምረጥ በማይችልበት ሁኔታ የማይቻል ነገር የለም። እንዲህ አይነት አይዶ ነው የማይቻል ነገር የለም። እንዴት ይባላል? እንዴት የማይቻል ነገር የለም? ብዙ የማይቻሉ ነገሮች አሉ። ግን የሚሆን መሆን ያለበት ከእግዚአብሔር ጋር ሁሉ ይቻል ቢባል በጣም አሪፍ። ከእግዚአብሔር ጋር በእርግጥ እኔ ይህን አምናለሁ። ምክንያቱም ፈጣሪ ሁሉን ገደቦች፣ ሁሉን ትእዛዞች፣ ሁሉን ህግጋት የፈጠሩ እሱ ስለሆነ እሱ ማፍረስ ይችላል። ከፈለገ የኋላውን ወደፊት ማድረግ ይችላል። የፈለገው ማድረግ ያለፈውን ጊዜ ራሱ መመለስ ይችላል። እግዚአብሔር ምክንያቱም ከቶ ምንም የማይሰማ አምላክ እግዚአብሔር ነው። ከእግዚአብሔር በእግዚአብሔር ሁሉን ይቻል ካለ እቀበላለሁ። በተረፈ ይቻል ምናምን ይሄ ዱቄት ወሬ ተቀባይ የለውም። ማይች ሞተን ራሱ መሻር የሚችለው ፈጣሪ ነው። እኛ ግን ለእኛ ግን አይቻልም። በቃ ግልጽ ነው። እና አቤላ ደግፍ ያታሉ። በቃ ይህን ለማለት ነው። ላይክ ሰብስክሪፕሽን ያርጉ ሰው